ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናሌ ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ ዓለም አቀፍና ሀገርኛ መረጃዎችን በየሰዓታቱ ልዩነት ለማግኘት የዩቲዩብ ቻናሌን ሰብስክራይብ በማድረግ የደወል ምልክቷን በመጫን በርከት ያሉ መረጃዎችን በየዕለቱ ማግኘት ትችላላችሁ። ወደ ዛሬው መረጃዎች አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በጋምቤላ የሰዓት እላፊ ገደብ መጣሉ ተሰምቷል። ዝርዝሩን ታደምጣላችሁ። በሰሜን አሜሪካ በሚኒሶታ ግዛት በሚኒያፖሊስ ከተማ ከፖሊሶች ጋር የተኩስ ልውውጥ ያደረገው ኢትዮጵያዊ መገደሉ ተሰማ። ይህንን የተገደለውን ኢትዮጵያዊ በተመለከተ የሚኒያፖሊስ ከተማ አቃቤ ሕግ ያወጣውን መረጃ አስደምጣችኋለሁ። በሌላ በኩል ክቡራን አድማጮች፣ እንዲሁ የኢትዮጵያ ሰብአዊ መብት ጉባኤ መንግስት ኃላፊነቱን እየተወጣ አይደለም ሲል በመግለጫ ወቀሰ። ዝርዝር መግለጫውን ታደምጡታላችሁ። በሌላ በኩል ክቡራን አድማጮች፣ አለማችን ላይ ሌላ ውጥረት የሚጭርና የሚያባብስ ነገር ከወደ አሜሪካኑ ፕሬዚደንት ጆ ባይደን ተሰምቷል። ይኸውም የኒውክሌር የጦር መሳሪያን ለመታጠቅ ጫፍ ላይ የምትገኘውንና ዘርፈ ብዙ ምርምር እያደረገችው የምትገኘው ኢራንን የኒውክሌር የጦር መሳሪያ እንዳትታጠቅ በማናቸውም አስፈላጊ በሆነ ሰዓት ሁሉም አሜሪካ ኢራን ላይ ኃይሏን ትጠቀማለች ብለዋል የአሜሪካው ፕሬዚደንት ጆ ባይደን። ይህንን ጉዳይ በተመለከተ የተሰማውን አለም አቀፍ በሰፊው እየተሽከረከረ ያለ መረጃ የማስደምጣችሁ ነው የሚሆነው። እስከ ፍጻሜው ቆዩ፣ ዝርዝር መረጃውን አድምጡ። ይህ ዘወትር ግብዣይ ነው። ክቡራን አድማጮች፣ ወደ መረጃዎቹ አለፍኩ፣ አብረን እንከታተለው። በቅድሚያም በጋምቤላ ከተማ ካለው ወቅታዊ ሁኔታ ጋር በተያያዘ ህገወጥ እንቅስቃሴን ለመቆጣጠር ሲባል የሰዓት እላፊ ገደብ መጣሉን የክልሉ መንግስት ይፋ አደረገ። ከዚህ ቀደም በጋምቤላ ከተማ ተከስቶ በነበረው የጸጥታ መደፍረስ ምክንያት የሰዓት እላፊ ተጥሎ እንደነበር ይታወቃል። ይሁን እንጂ ለማህበረሰቡ ደህንነት ታስቦ የተጣለው የሰዓት እላፊ ገደብ ተግባራዊ ከማድረግ አንጻር ክፍተት መታየቱን የገለጸ ሲሆን በዚህም በከተማው የሰዎችና የተሽከርካሪዎችን እንቅስቃሴ በመለየት ከምሽቱ 2 ሰዓት እስከ ንጋቱ 11 ሰዓት ከ30 ድረስ የተጣለው ገደብ ተግባራዊ ሊደረግ ይገባል ብሏል። ከአምቡላንስና ከጸጥታ ኃይል ተሽከርካሪ በስተቀር ማንኛውም ተሽከርካሪና ሰዎች መንቀሳቀስ የሚችሉት ከንጋቱ 11 ሰዓት ከ30 እስከ ምሽቱ 2 ሰዓት ብቻ መሆኑን ማሳሰቢያ ተላልፏል። በአሁኑ ወቅትም በጋምቤላ ከተማ ሰላማዊ ሁኔታ መኖሩ የተገለጸ ሲሆን በየደረጃው የሚገኙ የጸጥታ ኃይሎችም የተጠናከረ ጥበቃ እያደረጉ ስለመሆኑ ተሰምቷል። ህብረተሰቡ በየአካባቢው ተደራጅቶ መረጃ በመስጠት እገዛ እንዲያደርግ የክልሉ መንግስት ጥሪውን አቅርቧል። በሌላ ዜና በሰሜን አሜሪካ በሚኒሶታ ግዛት የሚኒያፖሊስ ከተማ አንድ ኢትዮጵያዊ ከፖሊስ ጋር ለረዥም ሰዓታት ሲደራደር ከቆየ በኋላ በመጨረሻ መገደሉ ተሰማ። በአንድ አፓርትመንት ሶስተኛ ፎቅ ላይ የምትኖር ሴት ጎረቤቷ በበራቸው በኩል እየተኮሰ መሆኑን ለፖሊስ ጥቆማ ማቅረቧን ተከትሎ ወደ ስፍራው በመድረስ ሴትየዋንና ሁለት ልጆቿን ካስወጣ በኋላ ከሚተኩሰው ግለሰብ ጋር በተደጋጋሚ ድርድር ማድረጉን የከተማዋ ፖሊስ ቃል አቀባይ የሆኑት ጋሬት ፓተርን ያስታወቁ ሲሆን በድርድሩ የግለሰቡን ማንነት ከለየን በኋላ ስልክ በመደወል እንዲሁም ቤተሰቦቹን ቦታው ድረስ በማምጣትና ከወላጆቹ ጋር በስልክ እንዲገናኝ በማድረግ እንዲሁም የድምፅና የቪዲዮ መልእክትም ጭምር በመላክ የፖሊስ አባሎቻችን በማይክሮፎን በተደጋጋሚ እጁን ወደ ላይ አድርጎ ከአፓርትመንቱ እንዲወጣ ስንጠይቀው ነበር ያሉ ሲሆን ድርድሩ ለተከታታይ 6 ሰዓታት መቆየቱንም በመግለጫቸው አስታውቀዋል። በመጨረሻም በፖሊስ ተተኩሶበት ከቆሰለ በኋላ ሆስፒታል ተወስዶ ሕክምና ቢደረግለትም መትረፍ ሳይችል ቀርቶ ሕይወቱ እንዳለፈ የተገለጸው ግለሰብም በማህበራዊ ሚዲያ ገጹ ላይ በተገኘው መረጃ መሰረት ኢትዮጵያዊ ወይም ከኢትዮጵያ ወደ ሚኒሶታ የሄደ መሆኑን የሚኒያፖሊስ ክራይም ዋች ያስታወቀ ሲሆን ፖሊስ ግለሰቡ ሽጉጡን በመጣል እንዲወጣ ለሰዓታት እየተጠባበቀ በነበረበት ወቅትም ግለሰቡ በመስኮት በኩል ንፋስ እየተቀበለና ራሱን ፎቶ እያነሳ ሲመለስ እንደነበር ጠቅሶም ከ6 ሰዓታት ሙከራ በኋላ ፖሊስ ወደ ግለሰቡ ቤት በመግባት በከፈተው ተኩስ ሊጎዳና ቆይቶም ህይወቱ ሊያልፍ እንደቻለ ፖሊስ አስታውቋል። ይህ አጋጣሚ ማንም እንዲፈጠር የሚጠብቀው አይደለም ያሉት የሚኒያፖሊስ አቃቢ ህግ ጃኮብ ፍሬይ የትኛውም የህይወት መጥፋት እጅግ አሳዛኝ ነው ሲሉ ለግለሰቡ ቤተሰቦች የተሰማቸውን ሀዘን ገልጸው ለረዥም ሰዓታት ከግለሰቡ ቤተሰቦች ጋር
በመሆን ችግሩን ለመፍታት ከፍተኛ ጥረት ሲያደርጉ ለነበሩትና ግለሰቡም ተኩስ ከፍቶ በነበረበት ወቅትም ለአደጋ ተጋላጭ ሆኑትን ነዋሪዎችም ደህንነታቸው በተጠበቀ መልኩ ማስወጣት ለቻሉት የሚኒያፖሊስ አባላት ከፍተኛ አድናቆት አለኝ ሲሉ የግለሰቡን ማንነት እንዲሁም አማማቱን በሚመለከት ተጨማሪ ምርመራዎች ተደርገው ይፋ እንደሚሆኑ ማስታወቃቸው ተዘግቧል። በዘገባው ላይ የሟችን ቤተሰብ ዝርዝር መረጃ ከመግለጽ የተቆጠቡ ሲሆን የሟች ቤተሰቦች አስተያየትም እንዲሁ በዚሁ ዘገባ አልተካተተም። በሌላ ዜና የኢትዮጵያ መንግስት በታጣቂዎች የሚደርሱ ጥቃቶችን የማስቆም ኃላፊነቱን በበቂ ሁኔታ እየተወጣ አይደለም ሲል የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ቅሬታ አቀረበ። የኢትዮጵያ ሰብአዊ መብቶች ጉባኤ ባወጣው በዛሬ መግለጫው በአማራ ብሔራዊ ክልላዊ መንግስት ሰሜን ሸዋ ዞን ኤፍራታና ግድም ወረዳና አዋሳኝ ከሆነው የጅሌ ጥሙጋ አካባቢ በኩል ታጣቂዎች በፈጸሙት ጥቃት በርካታ የጸጥታ አካላትና የቀበሌው አርሶ አደሮች ግድያና የአካል ጉዳት መፈጸሙን በኤፍራታና ግድም ወረዳ ስር የሚገኙ ሁለት ቀበሌዎች ውስጥም ያሉ መኖሪያ ቤቶች መቃጠላቸውንና በአካባቢው የሚኖሩ ነዋሪዎችም አካባቢያቸውን ለቀው መፈናቀላቸውን ኢሰመጉ አካባቢው ካሰባሰበው መረጃ ለመረዳት ችሏል ያለ ሲሆን በተጨማሪም ይህ ጥቃትም የጀመረው በ03/11/14 ዓመተ ምህረት ምሽት እንደሆነና እስከ 05/11/2014 ዓመተ ምህረት ድረስ በአካባቢው ተኩስ እንደነበረ መረጃዎች ገልጸውልኛል ብሏል። ዓለም አቀፍ የሰብአዊ መብቶች መግለጫ አንቀጽ 3 እያንዳንዱ ሰው በህይወት የመኖር የአካል ደህንነቱን የመጠበቅ መብት እንዳለው ያረጋግጣል ያለው ኢሰመጉ ኢትዮጵያ ፈርማ የተቀበለችው የሲቪልና የፖለቲካ መብቶች ዓለም አቀፍ ቃል ኪዳን በአንቀጽ 6 ንዑስ አንቀጽ 1 እና በአንቀጽ 9 ንዑስ አንቀጽ 1 ላይ ይህንኑ መብትም በማረጋገጥ መንግስታት በቃል ኪዳኑ የተረጋገጠ መብቶች በግዛታቸው የማስከበር የማክበርና የማሟላት ግዴታ አለባቸው ብሏል። ኢሰመጉ ባቀረበው ጥሪ መንግስት በአማራ ብሔራዊ ክልላዊ መንግስት የፍራታና ግድም ወረዳ አጣዬ ከተማ ላይ በተደጋጋሚ በታጣቂ ቡድኖች የሚፈጸሙ ከፍተኛ የሆኑ ጥቃቶችን በአስቸኳይ ዘላቂ መፍትሄና ጥበቃ በማበጀት ችግሩ እንዲፈታ እንዲሁም ጥቃት አድራሾችን ለፍርድ እንዲያቀርብ ጠይቋል። የሃይማኖት አባቶች፣ የፖለቲካ ፓርቲዎች፣ የማህበረሰብ አንቂዎች፣ ጋዜጠኞች፣ ሲቪል ማህበራትና ሰብአዊነት የሚሰማው በሙሉ በተደጋጋሚ እየደረሱ ላሉ አሰቃቂ ጥቃቶች የፌዴራል መንግስት እንዲሁም የሚመለከታቸው የክልል መንግስታት ትኩረት ሰጥተው በመስራት የዜጎችን ሰብአዊ መብቶች የማክበር ኃላፊነታቸውን እንዲወጡ በመወትወት የበኩላቸውን እንዲወጡ ኢሰመጉ ጥሪውን እያቀረበ ከላይ በቀረቡት ጉዳዮች ላይ ተጨማሪ የምርመራ ስራ በማከናወን ሰፋ ያለ ዘገባ እናወጣለን ሲል ኢሰመጉ አስታውቋል። በሌላ ዜና በዓለማችን ላይ ሌላ ውጥረት የሚፈጥር አንድ ዜና ተሰምቷል። አሜሪካና እስራኤል የኒውክሌር የጦር መሳሪያ ለመታጠቅ ጫፍ የደረሰችውንና ሰፊ ምርምር እያደረገች የምትገኘው ኢራንን የኒውክሌር የጦር መሳሪያ እንዳትታጠቅ ለመከላከል የገቡትን ቃል ኪዳን ተፈራረሙ። ጆ ባይደን ቃል በቃል እንዳሉት ኢራን የኒውክሌር የጦር መሳሪያ እንዳይኖራት ለማድረግ አሜሪካ ያላትን ኃይል ሁሉ ለመጠቀም ዝግጁ ናት፣ በማናቸውም ሰዓትም ኃይሏን ትጠቀማለች አሉ። የአሜሪካው ፕሬዝደንት ጆ ባይደን እና የእስራኤሉ ጠቅላይ ሚኒስትር ያየር ላፒድ በምዕራብ ኢየሩሳሌም ሰፋ ያለ ውይይት ያደረጉት ሲሆን ሁለቱ መሪዎች በሰጡት መግለጫ ቃል ኪዳኑን ለመፈራረም የበቁት አይቱ ዩቱ በሚል በሚታወቀውና የተባበሩት አረብ ኤምሬትስ፣ አሜሪካ፣ እስራኤልና ህንድ ከሚገኙበት ቡድን ውስጥ ከቀሪዎቹ ሀገራት ማለትም ከህንድና የተባበሩት አረብ ኤምሬትስ መሪዎች ጋር በበይነ መረብ ውይይት ካደረጉ በኋላ መሆኑን አስረድቷል። የመሪዎቹ መግለጫ ኢራን ራሷን በኒውክሌር የጦር መሳሪያ ማስታጠቅ እንዳትችል አሜሪካ ያላትን አቅም ሁሉንም የብሔራዊ ኃይል አካላቷን ሁሉ ጨምራ እንደምትጠቀም ያመለከተ መግለጫ ሰጥተዋል። የጋራ መግለጫውም አሜሪካ ለእስራኤል የምትሰጠውን ወታደራዊ እርዳታ ለማስቀጠል ዋሽንግተን የገባችውን ቃል ኪዳንም ዳግም አረጋግጠዋል። እንደ ኤኤፍፒ ዘገባ እንደ ፈረንጆቹ 2016 በቀድሞ የአሜሪካ ፕሬዚደንት ባራክ ኦባማ አስተዳደር ጆ ባይደን ምክትል ፕሬዚደንት በነበሩበት ወቅት የ38 ቢሊዮን የአሜሪካን ዶላር ሪከርድ የሆነ የ10 ዓመት የእርዳታ ፓኬጅ በሁለቱ ሀገራት መካከል መፈረሙ ይታወቃል። ጆ ባይደን እና ያዩር ላፒድ
ለአሜሪካና እስራኤል ግንኙነት ያላቸውን ድጋፍና ከኢራን ስለሚገመተው ስጋትም ተናግረዋል። ላፒድ እንደገለጹት የኢራንን ኒውክሌር ለማስቆም ብቸኛው መንገድ ኢራን የተቀረው ዓለም በሙሉ ኃይሉን ሐሰባስቦ ሊጠቀም እንደሚችል እንድታውቅ ማድረግ ነው ብለዋል። ባይደን በበኩላቸው ኢራንን የኒውክሌር የጦር መሳሪያ እንዳታገኝ ለመከላከል ዲፕሎማሲው የተሻለ መንገድ ነው ብለው እንደሚያምኑ ገልጸው፣ ነገር ግን ለእስራኤል ደህንነት ዋስትና ነው ያሉትን ማናቸውንም ነገር ለመጠቀም ግን ወደ ኋላ እንደማይሉ ገልጸዋል። ኢራን የኒውክሌር የጦር መሳሪያ እንዳይኖራት ለማድረግ አሜሪካ ያላትን ማናቸውንም ኃይል ሁሉ ለመጠቀም በማንኛውም ጊዜ ዝግጁ ናት ሲሉ ፕሬዚደንት ጆ ባይደን አረጋግጠዋል። ጆ ባይደን በኢራን ላይ አሜሪካ ኃይሏን ትጠቀማለች ሲሉ መግለጫ ከሰጡ በኋላ ይህንን መግለጫ ተከትሎ የኢራኑ ፕሬዚደንት ኢብራሂም ራኢሲ የአሜሪካው አቻቸው ጆ ባይደንን ያስጠነቀቁ ሲሆን አሜሪካና አጋሮቿ የቀጠናውን ደህንነት እንዳበላሹ ሲሉ ነው ያስጠነቀቁት። የኢራኑ ፕሬዝደንት እስራኤል ኢራን እያካሄደች ያለችው የኒውክሌር ፕሮግራም ዋነኛ የደህንነቷ ስጋት አድርጋ ብታቀርብም ኢራን ግን የኒውክሌር ግንባታዋ ለሰላማዊ ዓላማ መሆኑን ሊታወቅ ይገባል ስትል ኢራን በድጋሚ አስጠንቅቃለች። በእስራኤል በአሁኑ ሰዓት በጉብኝት ላይ ያሉት ፕሬዝደንት ጆ ባይደን ቻናል 12 ከተባለው የእስራኤል ቴሌቪዥን ጋር ባደረጉት ቃለ ምልልስ ላይ የመጨረሻ አማራጭ ሆኖ ከቀረበልን በኢራን ላይ ማናቸውንም ኃይል ለመጠቀም አሜሪካ ዝግጁ መሆኗን ሊታወቅ ይገባል ብለዋል። ባይደን በዛሬው ዕለት አርብ በወረራ ወደ ተያዘችው ዌስት ባንክ በማምራት ቤተልሔም ውስጥ ከፊሊስጤን ፕሬዝደንት መሐሙድ አባስ ጋር ይወያያሉ ተብሎ ይጠበቃል። ፕሬዝደንቱ በመካከለኛው ምስራቅ የሚያደርጉትን ጉብኝት ዋነኛ ትኩረት የሆነው ወደ ሳውዲ አረቢያ የሚያደርጉት ጉዞ ሲሆን የሚጠበቀው ሳውዲ ባላት የሰብአዊ መብት አያያዝ የተነሳ ከአሜሪካ ጋር ያላት ግንኙነት ከፕሬዝደንት ጆ ባይደን በኋላ ውጥረት ውስጥ ገብቷል። ባይደን በጋዜጠኛ ጀማል ካሾጊ ግድያ ውስጥ እጃቸው አለበት በሚል በአሜሪካ የደህንነት ተቋም ከሚከሰሱት ከልዑል መሐመድ ሳልማን ጋር ቅዳሜ ዕለት የሚያደርጉት ውይይት ትችት አስከትሎባቸዋል። ልዑሉ ከግድያውን ሲያስተባብሉ የሳውዲ አቃቢ ሕግ ደግሞ በሀገሪቱ ደህንነት መስሪያ ቤት ውስጥ ያሉ ሕገ ወጦች የፈጸሙት ነው ሲሉ ገልጸዋል። ጆ ባይደን በዚህ የመካከለኛው ምስራቅ ጉብኝታቸው ከእስራኤል በቀጥታ ወደ ሳውዲ አረቢያ በመብረር የመጀመሪያው የአሜሪካ ፕሬዝደንት ይሆናሉ ተብሎ ይጠበቃል። ከዚህ በፊት ተደርጎ የማይታወቅ ይህ በአይነቱ ልዩ በረራ ቀላል መስሎ ቢታይም ፊሊስጤማውያንን በመደገፍ ለአስርታት ከእስራኤል ጋር ግንኙነት ሳታደርግ ከቆየችው ሳውዲ አንጻር መሻሻሎች እንዳሉ የሚያሳይ ምልክት ነው ተብሎለታል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እየሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።